መቀሌ ዩኒቨርሲቲ ማመስገን ፈልጋለሁ። ሲጠራ አቶ ሌንጮ ይኖራሉ፣ አቶ በረከት ይኖራሉ፣ ዶክተር ፍሳም ይኖራሉ። ስለዚህ የሶስት ዲፈረንት ሰዎች በአጠቃላይ የኢትዮጵያ ፖለቲካ ሁኔታ የተለያዩ ሀሳቦች ይኖራሉ ብዬ ነበር የመጣሁት። አሁን በዝግጅቱ በጣም ያፈርኩት የአቶ በረከት ሌክቸር ለመስማት ነው የመጣ ነው ማለት ነው፣ ከዚህ ከአዲስ አበባ። ኢንፋክት የትግራይ ክልልም ነው በሁለት ነው የተዘጋጀው ሲሉ፣ የትግራይ ክልል የተለየ አማራጭ ይፈልጋል አያፈርሰው ግን የተለያየ አማራጭ የሚል ጥያቄ እያነሳው ነው የመጣሁት። አሁን ዋናው ጥያቄ አሁን ለተደረሰበት ምክንያት ምንድን ነው የሚለው ላይ ነው። አሁን ደርግን አሸነፍን። ዓለም ውስጥ አሉ ከሚባሉት ህገ መንግስት ጸደቀ። በተወሰነ ደረጃም ተግባራዊ መሆን ጀመረ። ብዙ ግን አልቆየም። ህገ መንግስቱ ዴሞክራሲ፣ መሪው ጸረ ዴሞክራሲ። አሁን እንዴት አድርጎ መሪው ጸረ ዴሞክራሲ ያለ ዴሞክራቲክ የሆነ ህገ መንግስት መጣ የሚለው ጥያቄ ይነሳል። ዴሞክራቲክ ኮንዲሽናሊቲ የሚባላል ከ83 በፊት ምናልባት 2-3 ዓመት ስለ ሶሻሊዝም ስለ ማርክስ ሌኒኒዝም እንወቀው አንወቀው እንመንበት እናምንበት አናምንበት ያ ነበር የቫንጋርድ ፓርቲ አስተሳሰብ ይዘን። በኋላ 83 ትንሽ ገልበጣል። ያው 87 የህገ መንግስት ይሄ ዓለም ውስጥ የነበረው በዛን ጊዜ የነበረው ዴሞክራቲክ ኮንዲሽናሊቲ አዳፕት ማድረግ ነበረብን። ግን ኢት ዋዝ ኖት ፓርት ኦፍ አስ የኛ አልነበረም ሲጀመር ጀመረ። ስለዚህ በአንድ በኩል ትንሽ ለተግበር፣ በሌላ በኩል ደግሞ ጸረ ዴሞክራሲ ተግባራት ገና ከመጀመሪያ ነው የጀመረው። አሁን እነዚህ ኮንስቲቱሽናል ሙቭመንት ሳያቸው እንዴት ነው ካራክተራይዝ የማደርገው? ኮሌክቲቭ ዲክታተርሺፕ ነበረ እስከ 93። ከ93 ኢንዲቪጁዋል ዲክታተርሺፕ ነገሰ። ከአቶ መለስ ስልጣን በኋላ ደግሞ ዲቫይድድ ዲክታተርሺፕ መጣ። ከ2008 እስከ 2010 ደግሞ መንግስት የሌለው ሀገር ፈጠረ። ይሄ የዚህ ሁሉ ችግር እኔ ሁልጊዜም እንደምለው ኢህአዴግ በጣም ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ለውጥ አምጥተዋል። የስ 27 ዓመት ብዙ ነገር ተሰርተዋል። የስ ለዚህ ሁሉ ያደረሰን የዲሞክራሲ ደፊሲት ነው። ኢህአዴግ በአብዛኛው ቲፒኤልኤፍ እና ብአዴን ነው እንግዲህ ዋናው የነበረው። ከዛ በኋላ ሌሎች ነው የተቀላቀሉት። ተላላፊ ድርጅት ነበር የሚፈልገው። ሌላ ከኦህዴድ ውጭ ኦሮሚያ ውስጥ እንዲኖር አይፈልግም። ከብአዴን ውስጥ ደቡብ ውስጥ እንዲኖር አይፈልግም። ከብአዴን ውጭ አማራ ክልል ሌላ እንዲኖር አይፈልግም። ከቲፒኤልኤፍ ውጭ ትግራይ ውስጥ ሌላ ድርጅት እንዲፈልጥ አይፈልግም። መምታት ነው። አንዴ በጥይት አንዴ በማሰር አንዴ በኢኮኖሚክ ቅጣት በተለያየ መንገድ ይሄ ነው እዚህ ያደረሰ። እዚህ አስር ውስጥ ያ ሁሉ የሚታየው ነገር ጽንፈኝነት አለ፣ ብሔራዊ ጽንፈኝነት። ዋይ በዚህ 27 ዓመት ውስጥ ዴሞክራቲክ የሆነ ኢንቫይሮንመንት ቢኖር ኖሮ ጽንፈኝነት እየሞተ እየሞተ ሁልጊዜ ይኖራል ግን ይቀንስ ነበር። ግን ምን ሆነ? አማራ ክልል ውስጥ
የአማራ ጥቅም የሚያስጠብቅ ወጣት መልስ መፍጠኛ ነው። ኦህዴድ ኦሮሞ ውስጥ የኦሮሞ ጥቅም ለማስጠበቅ የሚንቀሳቀስ መልሱ ኦነግ ነው። ኢንፋክት ኦነግ የሚሸልም ነው። እሱ ሳይሰራ እሱ ምንም ነገር ሳያደርግ አስመራ ውስጥ ተደብቆ፣ ኦነግ ግን አንድ ማግኔቲክ ፊልድ ሆነ። ትግራይ ውስጥ የትግራይ መሰል የትግራይ መብት በሚጠየቅበት ጊዜ ጠባም ነው። በህገ መንግስታችን የመገንጠል መብት ተቀምጧል። ትግራይ ውስጥ ያለ እገነጣለሁ ካለ መብቱ ነው። ከዚህ ባለመብት ጋር መወያየት ነው እንጂ ጠባ ብሎ መምታት አይደለም። አሁን ትግራይ ውስጥ አንዳንድ ጊዜ ትንሽ የገረመኝ ነገር ኢህአዴግ አለ ወይ ነበር ጥያቄዎቹ። አብዛኛዎቹ ቲፒኤልኤፍ አለ ወይ ለምን አንልም? አሁን ህገ መንግስት ይከበር የሚል የትግራይ ህዝብ ሰላማዊ ሰልፍ ነበረ። አዎ እውነቱ ነው። በውጭም በትግራይ ውስጥም ህገ መንግስቱ እየተጣሰ ነው። ግን የሚባለው ምንድን ነው? ከውጭ ያለው ህገ መንግስት የመጣስ ነገር ነው የሚታየው። አሁን ፓርቲና መንግስት ይለያያሉ። ትግራይ ውስጥ ሞት የለም። ሌላ ቦታ እንደሌለው እንዳለው ከህዝብ ጋር መጋጨት የለም። ግን ሰብአዊና ዴሞክራሲያዊ መብት የትግራዋይ እየተረጋገጠ ነው? የመንግስት መዋቅር ለምሳሌ ባለፈው ራሱ ህወሓት የገመገመው አለ በስብሰና ወንጀል ፈጽመናል ተባለ። የተጠየቀ ሰው አለ? ትግራይ ውስጥ ትግራይ ክልል ውስጥ አንድ ሰው አለ ከአመራር ባይዘወይ? ባለፈው ጊዜ ይሄ አቃብ ህግ የሚባለው ያመጣው ዶክመንታሪ ፊልም የትግራይ ልጆች እንደዚህ ናቸው ምናምን የሚል ሲያነሳ ሁለት ነገር ነው የጫረብን። አንደኛም አቃቤ ህጉ ህግ ያውቃል ወይ የሚል ነው ጠይቃለሁ፣ ለሰው ጠይቃለሁ። ኢንፋክት የጀነራል ክንፈ ሲታሰርም ያ ዶክመንተሪ ሲያዩት ይህ አቃቤ ህግ የሚባለው ህግ ያውቃል ወይስ ፖለቲካውን ሲያውቃል ወይ የሚል ጭምር ነው የጠየቀው። ግን ሌላ ነገር ግን ጫረብኝ። 93 የትግራይ የበላይነት ብሎ ያነሳው ቲፒኤልኤፍ ነው፣ ብአዴን ነው። በዛን ጊዜ የተበሉ ከዛ በፊት እነዚህ ጽንፈኞች ገና 83 ስንገባ ጀምረዋል የትግራይ በላይነት። የኢትዮጵያ ህዝብ ግን አይሰማውም ነበር። ከጠቅላይ ሚኒስትሩ ጀምሮ እኛ ሁላችን ስልጣን ላይ በነበርበት ጊዜ ይሄ ነገር አልተነሳም። ጽንፈኞች ብቻ የሚያነሱት ነገር ነበር። ይሄን መርዝ የተከለው ቲፒኤልኤፍ እና ብአዴን ነው። ስልጣኑን ማነሱ ለማድረግ የትግራይ የበላይነት ተብሎ ውይይት ተደረገበት። በትግራይ ካድሬ አልተደረገም። በአማራ ካድሬና በኦሮሞ ካድሬ ግን ተካሄደ። እነ ተወለ አዲሱ የአክሱም ኢምፓየር ለመመስረት ነበር የሚንቀሳቀሱ ተባለ። ያ መርዝ በዛን ጊዜም ያለው ነው። ይሄ እኮ መከላከያም ተብለዋል። መከላከያም ጀነራል ጻድቃንን ከስልጣኑ ለማውረድ የትግራይ የበላይነት ናቸው የሚሰሩ ተባለ። ኧረ ይሄ ነገር እኛን ይሄዳል ተው። የትግራይ የበላይነት አለ የሚለው መርዝ ግን በኋላ አጣው ብዙ ነው። ሄድን ከ ስለ ስልጣናቸው ነበር የሚያስቡት። አሁን ማህበራዊና ኢኮኖሚያዊ ለውጥና ዴሞክራሲ የግድ አንድ አይደለም የሚሄዱት። ጀነራሊዝሞ ፍራንኮ በስፔን
በ15 ዓመት ውስጥ ተአምር ሰርቷል። ኢኮኖሚካል ጄኔራሊዝሞ ፓርክ ሳውዝ ኮሪያ ብዙ ነገር ሰርቷል። ስለዚህ አሁን ምንድን ነው በተለይ መቀሌ ውስጥ እያለ ስለሆነ በተለይ የትግራይ አብዛኛው የትግራይ ወጣት ስለሆነ ሌትስ ኢንተርናላይዝ ውስጣችን የጠራ አመለካከት አለው። ትግራይ ውስጥ ዴሞክራሲ አለው? ትግራይ ውስጥ መንግስትና ፓርቲ ተለያይቷል? ፓርላማው በሚያሳፍር መንገድ ባለፈው ጊዜ መግለጫ ሲሰጥ የትግራይ ፓርላማ መሪ ድርጅታችን እያለ ነው ደነገጥኩ፣ አፈርኩ። መሪ ድርጅታችን የሚል ፓርላማ የሁሉም መሆን ቀርቶ ያው መሪ ድርጅታችን አንድ ዴሞክራቲክ ነው በተፈጠረው ከን አንደርስታንድ አውራ ፓርቲ ሌላ ቅድም ጌታቸው ሲገልጸው ነበር። እሱ አይተን አንደርስታንድ ቫንጋር ፓርቲ እኮ የማልቲ ፓርቲ ሲስተም አይደለም የሶሻሊዝም ኢትስ አን ዴሞክራቲክ በካፒታሊዝም ውስጥ ሶሻሊዝም ውስጥ ይገልጓል ሌላ ነገር ነው ማለት ነው። እና አሁን ትግራይ ውስጥ በተለይ በዋናነት ማየት ያለብን ኢህአዴግ አለ ወይ የለም የሚለው ነገር ስለሚያገባን መጠየቅ ቢገባንም ትግራይ ውስጥ ህገ መንግስት እየተከበረ ነው ወይ የሚለው ነው። መጨረሻ አንድ ሀሳብ ለመስጠት አንድ ቃል ናት። ሻዕቢያ መከ ተብሎ ፎር 20 ይርስ ኤክስተርናላይዝ እያደረገ አሜሪካንም እየሰደበ የውጭ ወያኔም የውጭ ናኖ ማለትም እያለ ኤርትራ የት እንዳለች እናያለን። አሁን ትግራይ ውስጥ ቲፒኤልኤፍ ደግሞ ልክ ሻዕቢያ ነው የሆነ መከተል። በዚህ ሻዕቢያ አለ፣ በዚህ አማራ ሊወረን ነው። ይሄ ማለት ደግሞ የማንም ትውልትና ነው፣ ጸረ ትግራይ ነው። የውስጣችንን እንዳናይ የውስጣችንን አይተን ፈትሸን ጠንካራ ትግራይ ከመመስረት ይልቅ ሌላውን መስደት ነው ዋናው የሆነው። እና 93ም የትግራይ በላይ የተባለ አሁንም ሌላ ተባለ ተንክ ነው።